ጤና ይስጥልን ውድ የራራ ሚዲያ ተከታታዮች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። የትግራይ ጊዜያዊ አስተዳደር በትግራይ ስለተደፈሩ ሴቶች መግለጫ አውጥቷል። በየመን በእሳት ቃጠሎ ህይወታቸው ስላለፈ ስደተኞች ቀብር፣ ስለ እሳት አደጋው ምንጭና በየመን ስላሉ ስደተኞች አዲስ መረጃ ይፋ ተደርጓል። ኮሮና ቫይረስ በኢትዮጵያ ከቁጥጥር ውጪ እንዳይሆን ስላለ ስጋት የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ስለ ጉዳዩ የሰጡት መግለጫና ደም ያረጋል የተባለው የኮሮና ክትባት በኢትዮጵያ ያለውን ቀጣይነት ላይም አዳዲስ መረጃዎች ወጥተዋል። ኢዜማ ስለ ብልጽግና በኦሮሚያ ክልል ባሉት ካድሬዎች ላይ ክስ አቅርቧል፣ አቤቱታም አሰምቷል። እንዲሁም እስራኤል ውስጥ ስለተገኘው ታሪካዊ ስለተባለ የብራና ጥቅል ግኝት ዝርዝር ጉዳዮችን እንነግራችኋለን። ከመረጃዎቹ ጋር ናርዶስ ዮሴፍ ነኝ፣ አብራችሁን ቆዩ። ትግራይ የሴቶች መደፈር በሁለት ከተሞችና አካባቢያቸው ከ500 በላይ ሴቶች ተደፍረዋል። የትግራይ ክልል ጊዜያዊ አስተዳደር የሴቶች ቢሮ እንዳስታወቀው በትግራይ ርዕሰ ከተማ መቀለ፣ አዲግራትና አካባቢዎቻቸው ካለፈው ታህሳስ እስከ የካቲት በነበረው ጊዜ ብቻ ከ500 በላይ ሴቶች መደፈራቸው ተረጋግጧል። በትግራይ ክልል በተደረገው ጦርነት መሀል እስካሁን ቁጥራቸው በውል ያልታወቀ ግን በርካታ ሴቶች መደፈራቸው እየተዘገበ ነው። የትግራይ ክልል ጊዜያዊ አስተዳደር የሴቶች ቢሮ እንዳስታወቀው በክልሉ ርዕሰ ከተማ መቀሌ፣ አዲግራትና አካባቢዎቻቸው ካለፈው ታህሳስ እስከ የካቲት በነበረው ጊዜ ብቻ ከ500 በላይ ሴቶች መደፈራቸውን አረጋግጫለሁ ብሏል። በመግለጫው መሰረት አብዛኞቹ ሴቶች የተደፈሩት በኤርትራና በኢትዮጵያ ወታደሮች ነው። የትግራይ ጊዜያዊ አስተዳደር የኮሚኒኬሽን ቢሮ የመላው ዓለም ሴቶች ድርጊቱን እንዲያወግዙና ወንጀለኞች ለፍርድ እንዲቀርቡ ጠይቋል። የመን ውስጥ ኢትዮጵያውያን በሚበዙበት የስደተኞች መጠለያ ላይ በእሳት ከሞቱት መካከል 43ቱ መቀበራቸው ተነገረ። የውጭ ጉዳይ ሚኒስትር በየመን የካቲት 29 2013 ዓመተ ምህረት በእሳት አደጋ ቃጠሎ ምክንያት ህይወታቸው ካለፉ ስደተኞች መካከል የ43ቱ ቀብር መፈጸሙን አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ለመገናኛ ብዙሃን በሰጡት መግለጫ ላይ እንደተናገሩት በእሳት አደጋው ከሞቱት መካከል 43ቱ የተቀበሩ ቢሆንም ከነዚህ ውስጥ ምን ያክሉ ኢትዮጵያውያን ስለመሆናቸው የታወቀ ነገር የለም። አምባሳደር ዲና አክለውም ከየመን 150 ኢትዮጵያውያን በዛሬው ዕለት ወደ ኢትዮጵያ እንደሚመለሱ ተናግረዋል። ሂዩማን ራይትስ ዎች በየመን በስደተኞች መጠለያ ጣቢያ ላይ ስለደረሰው የእሳት አደጋ ባወጣው መግለጫ ላይ እንዳመለከተው በጣቢያው ላይ የእሳት አደጋ ያደረሰው በሁቲ አማጽያን የተተኮሰ መሳሪያ ነው ብሏል። የሁቲዎች ግዴለሽነት የተሞላበት የጦር መሳሪያ አጠቃቀም በርካታ ኢትዮጵያውያንን ስደተኞችን ለሞት መዳረጉ በጦርነት በምትታመሰው የመን የሚገኙ ስደተኞች ሕይወት ምን ያክል በአደጋ የተከበበ መሆኑን አስታዋሽ ነው ሲል በመግለጫው ላይ ጠቅሷል። የሰብአዊ መብት ተሟጋቹ ጉዳዩን በተመለከተ በመንግስት ቁጥጥር ስር በሚገኘው የስደተኞች ማቆያ የሚገኙ 5 ኢትዮጵያውያን ስደተኞችን እንዲሁም በየመን የተባበሩት መንግስታት ባለስልጣናትን ማነጋገራቸውን ገልጿል። 550 ስደተኞች የማቆያ ጣቢያው ያለበትን የጽዳት ችግርና መጨናነቁን በመቃወም የረሃብ አድማ ላይ መሆናቸውን ሂዩማን ራይትስ ዎች አመልክቷል። እነዚህ ስደተኞች እንደሚሉት ከሆነ በማቆያው ውስጥ ለረጅም ጊዜ የኖሩ ሲሆን ከማቆያው ለማውጣት ለጥበቃ አባላቱ እስከ 70,000 የየመን ሪያል ወይንም 280 ዶላር መክፈል ይጠበቅባቸዋል። ስደተኞቹ ለሰብአዊ መብቱ ተቆርቋሪ ድርጅቱ እንደተናገሩት ጥበቃ አባላቱ የተለያዩ አጸያፊ ዘር ጠቀስ ስድቦችንም በየጊዜው እንደሚሰነዝሩባቸው ተናግረዋል። በወቅቱ የእሳት አደጋውን በተመለከተ የሁቲ ታጣቂዎች ባወጡት መግለጫ ዓለም አቀፉ የስደተኞች ድርጅትና የተባበሩት መንግስታት ለስደተኞቹ መኖሪያ ባለማቅረብና ከየመን እንዲወጡ ለማድረግ ባለመተባበራቸው ለደረሰው አደጋ
ሙሉ ለሙሉ ተጠያቂ ናቸው ሲሉ ወቅሰዋል። ከአደጋው የተረፉት በመቶዎች የሚቆጠሩ ስደተኞች አብዛኞቹ ኢትዮጵያውያን መሆናቸውን የጠቀሰው የሰብአዊ መብት ድርጅቱ የደረሰባቸውን ቃጠሎ በሰነአ በሚገኝ ሆስፒታል ውስጥ እየታከሙ ነው ተብሏል። እነዚህ ስደተኞች ህክምና በሚያገኙበት ሆስፒታል አካባቢ ከፍተኛ የጸጥታ ኃይል ተሰማርቶ እንደሚገኝ የገለጸው የሰብአዊ መብት ድርጅቱ ይህም ሰብአዊ እርዳታ አቅራቢ ድርጅቶችና ቤተሰቦች ለመጠየቅ እንዲሁም ክትትል ለማድረግ አስቸጋሪ ሁኔታ መፍጠሩን ተናግረዋል። የሁቲ አማጽያን ለሰብአዊ እርዳታ ቡድኖች ፈቃድ እንዲሰጡም ጥሪ አቅርቧል። የተባበሩት መንግስታት ቡድን ክስተቱን በሀገሪቱ ከተካሄዱ የሰብአዊ መብቶች ጥሰቶች ተካቶ ምርመራ እንዲያደርጉ ጠይቋል። የሁቲ አማጽያን ሰነአን ጨምሮ በርካታ የየመን ክፍሎችን ይቆጣጠራል። የዓለም አቀፍ ስደተኞች ድርጅት IOM በየመን 6000 ያህል ስደተኞች በማቆያ ውስጥ እንደሚገኙ ገልጾ በሺዎች የሚቆጠሩ በህገወጥ የሰው አዘዋዋሪዎች ጭምር ታግተው ይገኛሉ ብሏል። IOM እንደሚገምተው በኮሮና ቫይረስ ምክንያት የተጣለውን የመንቀሳቀስ ገደብ ተከትሎ በሺዎች የሚቆጠሩ ስደተኞች የመን ውስጥ ወደየትም መሄድ ሳይችሉ እየተጉላሉ ነው። ምንም እንኳን የመን ማብቂያ ባላገኘ ጦርነት ውስጥ ብትሆንም በተለይ ደግሞ መነሻቸው ከአፍሪካ ቀንድ የሆኑ በመቶ ሺዎች የሚቆጠሩ ስደተኞች ድንበሯን እያቋረጡ ወደ ጎረቤት ሀገር ሳውዲ አረቢያ ለመግባት በመፍለስ ላይ ናቸው። የመን ውስጥ የተቀሰቀሰውን ጦርነት ተከትሎ ሳውዲ አረቢያ ድንበሯን በመዝጋቷ አብዛኞቹ ስደተኞች በጦርነት በረሃብና በበሽታ እየተሰቃዩ በመጠለያ ጣቢያዎች ውስጥ ይገኛሉ። የመን ውስጥ በሳውዲ መራሹ ኃይልና በኢራን በሚደገፉት የሁቲ ታጣቂዎች መካከል 6 ዓመት የሆነውና አሁንም እየተካሄደ ያለው ጦርነት ከስደተኞቹ በተጨማሪ የሀገሪቱን ዜጎች ሕይወት አመሰቃቅሎታል። የመን ውስጥ ከሚኖሩ ሰዎች መካከል 80% ያክሉ እርዳታ ላይ ጥገኛ ሲሆኑ፣ በርካቶች ሀገራቸውን እየለቀቁ ጦርነቱን ሽሽት ይሰደዳሉ። ኮሮና ቫይረስ በኢትዮጵያ ኮቪድ-19 ከቁጥጥር ውጪ እንዳይሆን ተሰግቷል። በአሁኑ ጊዜ በኢትዮጵያ ያለው የኮሮና ቫይረስ ወረርሽኝ ከዚህ ቀደም ከነበረው ከፍተኛ ደረጃ ላይ በመድረሱ ከቁጥጥር ውጪ እንዳይሆን ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ ተጠይቋል። የኢትዮጵያ ጤና ሚኒስትር ዶክተር ሊያ ታደሰ ዛሬ ማክሰኞ በሰጡት መግለጫ ወረርሽኙ ከቁጥጥር ውጪ ከመሆኑ በፊት ሁሉም ኃላፊነቱን መወጣት አለበት ሲሉ አሳስበዋል። የበሽታው ስርጭት ባለፉት ወራት በተለይም ባለፉት ሳምንታት በከፍተኛ ሁኔታ መጨመሩን ጠቅሰው ቀደም ሲል በበሽታው የሚያዙ ሰዎች ከ10% በታች የነበረው ከፍ ብሎ አዲስ የሚያዙ ሰዎች ቁጥር በአማካይ 17% ማሻቀቡን ተናግረዋል። በዚህም እስካሳለፍነው ቅዳሜ ድረስ በነበሩት 10 ቀናት ውስጥ ከ12000 በላይ ሰዎች በቫይረሱ መያዛቸው ሲረጋገጥ የ149 ሰዎች ህይወትም በወረርሽኝ ሳቢያ ህይወት አልፏል ብለዋል። የሚሞቱ ሰዎች ቁጥር መጨመሩን እንዲሁም የጽኑ ህሙማን ህክምና የሚፈልጉ ሰዎች ቁጥርም በባለፉት ቀናት ለመጀመሪያ ጊዜ ከ450 መብለጡን ተናግረዋል። በዚህም ሳቢያ የጽኑ ህሙማን ክፍሎች መሙላታቸውን፣ ያሉ የመተንፈሻ መርጃ መሳሪያዎች ቬንትሌተር በህሙማን ሙሉ ለሙሉ መያዛቸውን እንዲሁም የኦክስጅን እጥረት ማጋጠሙን ገልጸዋል። በኢትዮጵያ እስከ ትላንትናው መጋቢት 6/2013 ድረስ በተደረገ የኮሮና ቫይረስ ምርመራ 176,618 ሰዎች በወረርሽኙ መያዛቸው የተረጋገጠ ሲሆን 2,555 ሰዎች ህይወታቸውን አጥተዋል። በተጨማሪም 531 ግለሰቦች በኮቪድ-19 ምክንያት በጽኑ ህሙማን ክፍል ውስጥ የሚገኙ ሲሆን ይህ ቁጥርም በሽታው ኢትዮጵያ ውስጥ ከተገኘ በኋላ ከፍተኛው ነው። የኢትዮጵያ ህብረተሰብ ጤና ተቋም እንዳለው ከነዚህም ውስጥ 66ቱ ሰው ሰራሽ የመተንፈሻ መሳሪያ ቬንትሌተር ድጋፍ እየተደረገላቸው ነው። የኢትዮጵያ ህብረተሰብ ጤና ተቋም ዛሬ ባወጣው መረጃ መሰረት ያሉት የመተንፈሻ መርጃ መሳሪያዎች በመያዛቸው በጽኑ የታመሙ 8 ያክል ግለሰቦች የመተንፈሻ መርጃ መሳሪያ በመጠባበቅ ላይ
ይገኛሉ። የበንዲ እንዳለ የጤና ሚኒስትሯ በሀገሪቷ እየተሰጠ ያለውን የኮሮና ቫይረስ መከላከያ ክትባት አስመልክቶ የአስትራዜኒካ ክትባትን መስጠት እንደሚቀጥል ተናግረዋል። አንዳንድ ሀገራት ከአስትራዜኒካ የኮሮና ቫይረስ መከላከያ ክትባት ጋር የተያያዘ ሊሆን ይችላል ባሉት ችግር ምክንያት ክትባቱን መስጠት ቢያቆሙም በኢትዮጵያ ክትባቱ መሰጠት እንደሚቀጥል የጤና ሚኒስቴር ገልጿል። ጀርመን፣ ፈረንሳይ፣ ጣሊያን፣ ዴንማርክ፣ ኖርዌይ እና ስፔንን ጨምሮ 8 የአውሮፓ ሀገራት ክትባቱ ከደም መርጋት ጋር የተያያዘ ችግር ሊኖረው ይችላል በሚል የአስትራዜኒካ ክትባት ለጊዜው እንዲቆም አድርገዋል። የኢትዮጵያ ጤና ሚኒስትር ዶክተር ሊያ ታደሰ ዛሬ ማክሰኞ በሰጡት መግለጫ ላይ እንዳሉት በተለያዩ የሀገሪቱ ክልሎች ውስጥ እየተሰጠ ያለው የኮቪድ-19 መከላከያ ክትባት ጋር በተያያዘ እስካሁን ያጋጠመ ችግር እንደሌለ ገልጸዋል። በኢትዮጵያ የኮሮና ቫይረስ መሰጠት የተጀመረው ወረርሽኙ በሀገሪቱ ውስጥ መገኘቱ ይፋ በተደረገ በአመቱ ባለፈው ቅዳሜ መጋቢት 4/2013 ዓመተ ምህረት ነበር። በሀገሪቱ እየተሰጠ የሚገኘው የአስትራዜኒካ ምርት የሆነው 2.2 ሚሊዮን ብልቃጥ ክትባት ኮቫክስ ከተሰኘው ዓለም አቀፍ የክትባት አቅርቦት ጥምረት የቀረበ ነው። ሚኒስትሯ ዶክተር ሊያ እስካሁን ባለው መረጃ ተከሰተ የተባለው ችግር ከአስትራዜኒካ ክትባት ጋር ግንኙነት እንደሌለውና ክትባቱ መቀጠል እንዳለበት የዓለም የጤና ድርጅት የአውሮፓና የእንግሊዝ የመድኃኒት ጥናትና ቁጥጥር ባለስልጣን በይፋ አስታውቀዋል ብለዋል። በአውሮፓ ህብረት አባላት ሀገራትና በዩናይትድ ኪንግደም ውስጥ እስካሁን 17 ሚሊዮን ሰዎች የአስትራዜኒካ ክትባትን መከተባቸውና ከነዚህም ውስጥም 40ዎቹ የደም መርጋት ችግር እንዳጋጠማቸው የሀገሪቱ ጤና ሚኒስቴር አስታውቋል። የዓለም ጤና ድርጅት በርካታ የአውሮፓ ሀገራት የአስትራዜኒካ ክትባት እንዳይሰጥ ማገዳቸውን ተከትሎ ባወጣው መግለጫ ክትባቱ የደም መርጋት ስለማስከተሉ ምንም አይነት ማስረጃ የለም ብሏል። ዶክተር ሊያ ታደሰም ክትባቱ በበርካታ ሀገራት ውስጥ በሚሊዮኖች ለሚቆጠሩ ሰዎች መዳረሱንና በኢትዮጵያም መሰጠቱ እንደሚቀጥል ተናግረው ጉዳዩ በህብረተሰብ ጤና ኢንስቲትዩት በኩል ጥብቅ ክትትል ይደረግበታል ብለዋል። በዚህም መሰረት ክትባቱን በተመለከተ አዲስ ነገር የሚኖር ከሆነ ህብረተሰብ እንዲያውቀው እንደሚደረግ ገልጸው ከክትባቱ ጋር ተያይዞ እስካሁን የገጠመ ችግር ባለመኖሩ ክትባቱን መስጠታችንን እንቀጥላለን ብለዋል። በዚህም መሰረት ክትባቱ ለጤና ባለሙያዎች፣ ተጓዳኝ በሽታ ላለባቸው ሰዎችና ለአረጋውያን በተከታታይ የሚሰጥ መሆኑን በመግለጽ እስከሚቀጥለው ዓመት ታህሳስ ድረስ ከሀገሪቱ ህዝብ 20% እንዲከተብ ይደረጋል ብለዋል። እስራኤል ውስጥ ታሪካዊ የተባለ ጥንታዊ የብራና ጥቅልና ቅርስ ተገኘ። በእስራኤል በረሃ ውስጥ በሚገኝ ዋሻ መጽሐፍ ቅዱሳዊ የብራና ጥቅል ስብርባሪዎችና የሌላ ቅርስ ቅሪት መገኘቱን ባለስልጣናት አስታውቋል። ባለስልጣናቱ ግኝቱን ታሪካዊ ብለውታል። እነዚህ የተገኙት በርካታ የብራናው ቁርጥራጮች በግሪክ የተጻፈባቸው ሲሆን የእግዚአብሔር ስም ብቻ በዕብራይስጥ ቋንቋ ተጽፏል። ይህ የብራና ጥቅል የአይሁድ አማጽያን የደበቁት ሳይሆን እንደማይቀር ይታመናል። የአይሁድ አማጽያን በሁለተኛው ክፍለ ዘመን በሮማ አገዛዝ ላይ ያካሄዱት አመጽ አለመሳካቱን ተከትሎ ወደ ተራሮች ተሰደው ነበር። እነዚህ የብራና ጥቅሎች የተገኙት በአካባቢው ያሉ ዋሻዎችን ከዘረፋ ለመከላከል በተካሄደ ዘመቻ ወቅት ነው። ከአውሮፓውያኑ 1960ዎቹ መጀመሪያ ወዲህ እንዲህ አይነት ቅርስ ሲገኝ የመጀመሪያው ነው ተብሏል። በ1960ዎቹ መጀመሪያ አስፈሪ ዋሻ በመባል በሚታወቀው በዚያው አካባቢ ተመሳሳይ የብርና ቁርጥራጮችና 40 አጽሞች ተገኝተው ነበር። አሁን የተገኘው አዲስ ቅሪት የዘካርያስና የናሆም መጽሐፍ ጥቅሶችን የያዙ ሲሆን ጥቅሶቹ የ12ቱ ንዑሳን ነቢያት በመባል የሚታወቁት መጽሐፍ አካል ናቸው። ቅሪቱ በግሪክ የተጻፈ ሲሆን ቋንቋው የተወሰደው ከክርስቶስ ልደት በፊት በ4ኛው ክፍለ ዘመን ታላቁ
ታላቁ እስክንድር የእስራኤሎችን ምድር ከወረረ በኋላ ነው። ይሁን እንጂ የእግዚአብሔር ስም በዕብራይስጥ ቋንቋ በግልጽ ተጽፎ ይገኛል። የእስራኤል የቅርስ ባለስልጣን ዳይሬክተር እስራኤል ሐሰን ጥቅሉን ሌሎች በስፍራው የተገኙ ቅርሶች ዋጋቸው የማይተመን ነው ብለዋል። ከአይሁዶች ሽንፈት ወዲህ እንብዛም ያልተለመዱ ሳንቲሞች 6000 ዓመታት ያስቆጠረ እንዳይፈርስ የተደረገ የህፃን አጽምና 10500 ዓመታት የተቀመጠ ትልቅ ቅርጫትም በቦታው ተገኝቷል። ይህ ዋሻ 80 ሜትር ከፍታ ላይ ይገኛል። ወደ ዋሻው በቀላሉ መሄድ ግን የማይታሰብ ነው። ወደዚያ መድረስ የሚቻለው ተራራውን እየወጣጠ መውጣትም ሆነ መውረድ አሊያም በገመድ ታስሮ መውረድ መቻልን ይጠይቃል። ጉዞው የሀገሪቷ የቅርስ ባለስልጣን በጣም ውስብስብና ፈታኝ ያለው የዋሻዎቹን ስብስብ ከቅርስ ዘራፊዎች ለመጠበቅ የተደረገ ዘመቻ አካል ነበር። በጁዳን በረሃ ተራራዎችና ዋሻዎች በተደረገ ፍለጋ ከአስርት ዓመታት ወዲህ በዓለማችን የታወቀው የአይሁድ መጽሐፍ የሙት ባህር ጥቅሎችና የመጽሐፍ ቅዱስ ቅጂዎችን ጨምሮ ሌሎች ጥንታዊ ቅርሶችን የያዘ ግምጃ ቤቶች ተገኝቷል። ኢዜማ በኦሮሚያ ከምርጫ እንደወጣ ጫና እየተደረገብኝ ነው አለ። ካድሬዎቹ እጮቼን ከማስፈራራት እንዲቆጠቡ መንግስት ትዕዛዝ ይስጥልኝም ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በኦሮሚያ ክልል ከምርጫው እንዲወጣ የተለያዩ ጫናዎች እየተደረጉበት መሆኑን በመግለጽ በክልሉ መጪውን ምርጫ ነፃና ፍትሃዊ ለማድረግ የሚያስችሉ ሁኔታዎች እንደማይታዩ ገልጿል። እንደ አዲስ አድማስ ጋዜጣ ዘገባ ኢዜማ ብልጽግና ኦሮሚያ ላይ ብቻውን ለመወዳደር አቅዶ እየሰራ ነው ያለው የፓርቲው መግለጫ ይህንኑ የሚያሳዩ በርካታ ነገሮችንም እያየን ነው ብሏል። በመላው ሀገሪቱ 1385 እጩዎችን አስመዝግቤያለሁ ያለው ኢዜማ በ52 የኦሮሚያ ወረዳዎች ውስጥ እጩዎችን ለማቅረብ አልቻልኩም ሲል በሰጠው መግለጫ ላይ አስታውቋል። ቦርዱ እጩ ማስመዝገብ ባልቻልንባቸው የኦሮሚያ ወረዳዎቻችንን በልዩ ሁኔታ ማስመዝገብ እንድንችል ሊፈቅድልን ይገባልን ብሏል። ፓርቲው በኦሮሚያ ክልል በሚገኙ የምርጫ ወረዳዎች ውስጥ በእጩነት ያቀረባቸው አባላቱ ከፍተኛ ዛቻና ማስፈራሪያ እየደረሰባቸው እንደሆነ ጠቁሞ እጩዎቼ ከእጩነት እንዲሰረዙ ወይም ራሳቸውን እንዲያገሉ በተለያዩ መንገዶች ዛቻና ማስፈራሪያ እየደረሰባቸው ነው ሲል አቤቱታውን አቅርቧል። ለምርጫው እጩ የሆኑ ሰዎች ያለመከሰስ መብት እንዳላቸው እየታወቀ እስርና ድብደባ እየደረሰባቸው ነው። ይህንን ሁኔታ መንግስት ሊያስቆምልን ይገባል ሲል በመግለጫው ጠቁሟል። በምስራቅ ወለጋና በምዕራብ ወለጋ እንዲሁም በቤንሻንጉል ክልል ውስጥ ምርጫን ለማካሄድ የሚያስችል የጸጥታ ሁኔታ መፈጠር አለበት ያለው የኢዜማ መግለጫ መንግስት በየክልሉ ለሚገኙ ካድሬዎቹና ጸጥታ መዋቅሮቹ እጩዎቻችንና አባላቶቻችንን ከማዋከብና ከማስፈራራት እንዲቆጠቡ ጥብቅ ትዕዛዝ ሊሰጥልን ይገባል ብሏል። ውድ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።